ይህ የአዲስ 1879 የራስጌ ማስታወሻ ነው። አጼ በካፋ ጭንቅላታቸው ላይ ቀንድ የሚመስል ነገር ቢኖርባቸውም የሚያውቁት ግን ቤተሰቦቻቸውና ጸጉራቸውን የሚላጫቸው ሰው ብቻ ነበር። ጸጉር አስተካካያቸው ዓለም በቃይ ብሎ ወደ ምናኔ ኑሮ ሲገባ ሌላ አዲስ ጸጉራቸውን የሚላጫቸው ሰው መጣ። የአጼ በካፋን ጭንቅላታቸው ላይ ያለውን ቀንድ ሲመለከት ደነገጠ። ሁኔታውን የተመለከቱት አጼ በካፋ ይሄን ወሬ ለማንም ሰው ብትናገር ብታወራ ውርድ ከራሴ ነው ብለው አስጠነቀቁት። ጸጉር አስተካካዩ ግን ያየውን ነገር አይቶ ዝም ማለት ከበደው። ነገር ግን ለማን መንገር፣ ለማን ማውራት እንዳለበት ለመምረጥ ተቸገረ። ወሬው ከተሰማ የእርሱም ነገር ሊያበቃለት እንደሚችል መገንዘብ የሆዱን በሆዱ ይዞ መቀመጥ ፈለገ። አንድ ምሽት ግን ከወዳጆቹ ጋር ሆኖ ጠጁን እየጠጣ ጨዋታ ሞቅ ሲል እስቲ ከናንተ ውስጥ አጼ በካፋ ጭንቅላት ላይ ምን እንዳለ የሚያውቃለ ሲል ጠየቀ። ሁሉም አለ ያለውን መናገር ጀመረ። ማንም ሊያውቅለት አልቻለም። እኔ ግል አላቸው አጼ በካፋ ጭንቅላት ላይ ምን እንዳለ አውቃለሁ ሲል ሁሉም ያየው እንዲነግራቸው ጠየቁት። ጠጁንም በላይ ብላዩ እየጋበዙ እንዲያወራላቸው አደረጉ። በዚህን ወቅት አጼ በካፋ ያሉት ነገር ትዝ አለው። ፈራ። ይህ ሁሉ ሰው ነገሩን ከሰማ ሀገሬው ወሬውን በአንድ ሊያዳርሰው እንደሚችል በመገንዘብ ዝም ማለትን መረጠ። በመሃል ላይ ግን አንተ ራስህ ምን እንዳለ አታውቅም እያለ ሕዝቡ ሲሳቅበት ያየውን ነገር ነገራቸው። አጼ በካፋ ጭንቅላት ላይ ቀንድ ነገር እንዳለ ተናገረ። እኔ እኮ ነኝ ጸጉራቸውን የመላጨው እያለ በኩራት ተናገረ። ወሬው ባንዴ ከተማውን አጥለቀለቀው። እርሱ ራሱ ወሬውን ሲሰማ ደነገጠ። እንዲህማ ሆኜ እዚህ ከተማ አልኖርም ብሎ አገር ጥሎ ጠፋ። በዚህም መንገድ ላይ እየሄደ ባረፈበት ቦታ ሁሉ ወሬው ይሄ በመሆኑ ሽሽቱን ቀጠለ። አጼ በካፋም ወሬው እውነት ነው፣ አትጨነቁ ብለው ሕዝቡን አረጋግተው ወሬውን የነዛውን ግን የገባበት ገብታችሁ አምጡልኝ፣ 4 በሬ እሸልማችኋለሁ ሲሉ ወሬውን ያወራውን ካለበት አምጥተው አስረከቡት። ቅጣቱንም ተቀበለ። ውድ የአዲስ 1879 አድማጮች፣ ሁሌም ምስጢር ተብሎ የተነገራችሁን ነገር በምስጢር ጠብቁ። ታማኝነታችሁን ጠብቃችሁ ተገኙ። የሰማችሁትን ነገር ባለመናገር የራስንም ማንነት ያስገምታልና ምስጢር ጠባቂ ሁኑ። ሁሉን ነገር በስርዓት በመምራት ታማኝ የወገን ጠባቂ ሁኑ። ይህንንማ መቻጣ ነው። ምስጢርም መጠበቅ በራሱ መታመን መሆኑን አምነን ሁሉን ነገር በመታመን እየሰራን መተማመንን እየፈጠርን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879